ከ6 ዓመታት በላይ ለሀገር ውስጥ ዜጎች ብቻ ክፍት ሆኖ የቆየው የኢትዮጵያ የፋይናንስ ዘርፍ ከፍተኛ እድገት እያስመዘገበ መጥቷል። በተለይም ካለፉት 4 ዓመታት ወዲህ የባንኩ ዘርፍ ፈጣን እድገት በማስመዝገብ ቁጥሩን ቀድሞ ከነበረው 18 ወደ 30 ከፍ ማድረግ ችሏል። የማይክሮ ፋይናንስ ተቋማት ቁጥርም 40 የደረሰ ሲሆን የኢንሹራንስ ተቋማትም 18 ተሻግሯል። ይህ ውጤት የመጣው በብሔራዊ ባንክ በኩል በተዘረጉ የተሻሉ አሰራሮችና የፋይናንስ ተቋማትም በተሻለ ተነሳሽነት በመስራታቸው ነው። አጠቃላይ ኢትዮጵያ ውስጥ ያለውን የባንክ አሰራር ከዓለም አቀፉ ጋር አላይንድ እንዲሆን ወይ ደግሞ የተጣጣመ እንዲሆን ከማስቻል አንጻር የተደረጉ የተለያዩ የሪፎርም ስራዎችና በተጨባጭ ደግሞ የተገኙ ውጤቶች በጣም አበረታች ናቸው ተብለው ሊወሰዱ የሚችሉ ናቸው። ምንም እንኳን ባለፉት 4 ዓመታት የተለያዩ ተግዳሮቶች እንደ ሀገር ያጋጠመን ቢሆንም እነዚህን ተግዳሮቶች ተቋቁመው ሬዚሊያንት ሆነው ከተለያዩ መመዘኛዎች አንጻር አገልግሎታቸውን ጤናማ፣ አስተማማኝ በሆነ እና ጥሩ በሚባል ቁመና ላይ ሆነው መስጠት መቻላቸው ትልቅ የሆነ አቺቭመንት ነው ብለን የምንወስደው። የኛ ሀገር ኢኮኖሚ በባለፉት አመታት ማለት ነው ሙሉ ለሙሉ ጥሬ ገንዘብን የሚጠቀም ኢኮኖሚ ነበር። ነገር ግን ከባለፉት 4 አመታት ወደዚህ ኢኮኖሚው ዲጂታል ክፍያዎችን የመጠቀም ዲጂታል ፋይናንስን የመጠቀም እና አገር አቀፍ የዲጂታል ኢኮኖሚን ለመገንባት በተቀረጸው ስትራቴጂ መሰረት እሱን ለመደገፍ ውስን ካሽ የሚጠቀም ኢኮኖሚን ለመገንባት ትክክለኛ መንገድ ላይ እንዳለን የሚያሳዩት መረጃዎቹ ማለት ነው። ከዚህም ለምሳሌ የዲጂታል ፋይናንስ ተጠቃሚዎች ቁጥር በከፍተኛ ደረጃ እያደገ ነው። በሞባይል ባንኪንግ ብቻ ከ1.7 ትሪሊየን ገንዘብ በላይ በአመት ይከናወናል። ይህን እንግዲህ ከአጠቃላይ የጂዲፒውን ብታየው ከፍተኛ የሆነ ቁጥር ነው ማለት ነው። ምንም እንኳን ዘርፉ የታየበት እድገት ፈጣን ቢሆንም አሁንም ከሚፈለገው አንጻር ብዙ ስራዎች መስራትን ይጠይቃል። ለተጨማሪ ውጤታማ የፋይናንስ ስራና ዘርፉን ተወዳዳሪ በማድረግ ዓለም አቀፍ ተቀባይነቱን ለማሳደግ ለውጭ የዘርፉ ተቋማት ዝግ የነበረውን አሰራር መቀየር አስፈልጓል። መንግስት የፋይናንስ ዘርፉን ለውጭ ኩባንያዎች ክፍት ማድረግን መሰረት ያደረገ ፖሊሲ ወደ ማዘጋጀት መግባቱን ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ አድርገዋል። ፋይናንሻል ሴክተር ላይ ፖሊሲ ተዘጋጅቶ ቀርቧል። የነበርንበት ሁኔታ እናያዘን በቅርቡ ፖሊሲው ይጸድቃል። ፋይናንሻል ሴክተርን ከፍታለን። የፋይናንሱን ዘርፍ ለውጭ ተቋማት በሂደት ክፍት እያደረጉ መሄድ ዓለም አቀፍ ተቋማትን ወደ ሀገር ቤት ማስገባትና በዛው ልክ ኢንቨስትመንትን ለመሳብ ያግዛል። የውጭ ምንዛሬን ለማሳደግና በሀገር ቤት በቂ ብድር በማንኛውም ዘርፍ ለመስጠት እድልም ይፈጥራል። ዘርፉን የበለጠ ዘመናዊና ተወዳዳሪ ለማድረግ ያስችላል። ተደራሽነቱንም አስተማማኝ ያደርጋል። በዚህ መሰረት አንዱና ትልቁ የባንክ ዘርፍ በሀገር ቤት ፍቃድ ሊሰጠው ከሚችሉ የፋይናንስ ተቋማት አንዱ እንደሚሆን ይጠበቃል። ዓለም አቀፍ ተሞክሮን ከሀገር ቤት ነባራዊ ሁኔታ ጋር በማዋደድ የባንክ ፍቃዱ ሊሰጥ ይችላል። ቁጥጥሩም ያንን መሰረት አድርጎ ለመተግበር ቅድመ ዝግጅት ተጀምሯል። እንደ ብሔራዊ ባንክ የውጭ ሀገር ባንኮች እንዲጀምሩ ከመፍቀድ አንጻር ቀድሞ የተለያዩ ዝግጅቶች ማድረግ አለበት። ይህም ሲባል የተለያዩ የሕግ ማሻሻያዎች ማድረግ፣ የሚከተላቸውን ደግሞ የቁጥጥር ስርዓቶችን በተወሰነ ደረጃ የውጭ ሀገር ባንኮችን የስራ እንቅስቃሴ ታሳቢ ባረገ መልኩ ሪቫይዝ የማድረግና አንዳንድ ለውጦች ማከናወን ይኖርበታል ማለት ነው። ኮምፕሬንሲቭ የሆነ የቅድመ ዝግጅት ስራ መስራት ይኖርባቸዋል። ይሄ ለባንኮቹም ብቻ ሳይሆን ለተቆጣጣሪው አካልም በተመሳሳይ ይህንን የዝግጅትነትና አቅም የማጎልበት ስራ ከወዲሁ ሰርቶ በደንብ ተዘጋጅቶ በሚወሰነው ውሳኔ መሰረት ይህንን አዲስ አካሄድ ተቀብሎ መተግበር እና ተወዳዳሪ ሆኖ መገኘት ያስፈልጋል ማለት ነው። በዲጂታል ክፍያ ስርዓትም በኢትዮጵያ ፈጣን እድገት እያሳየ መጥቷል። በተለይ የሞባይል ባንኪንግ አገልግሎት ተጠቃሚዎች ቁጥር ከ16 ሚሊዮን መሻገር የቻለ ሲሆን ይህ ጅማሮ የውጭ የተለያዩ ፋይናንስ ተቋማት ሲቀላቀሉበት ኢኮኖሚስ ተጨባጭ ለውጥ ሊያመጣ ይችላል። ዲጂታል ክፍያ አገልግሎት ሰጪዎች አብዛኛውን እድገት የሚያሳየው ሴክተሩ በባንኮች ብቻ ሳይሆን በሶስተኛ ወገን ተዋናዮች ነው። የዲጂታል ፋይናንስ አገልግሎት ሰጪዎች ማለት ነው። መደበኛ የሆነ የባንክ አሰራር ሳይከተሉ በዲጂታል አማካኝነት እንዲሆን ማለት ነው። እንግዲህ በቅርቡ እንደሰማችሁት ማለት ነው የክፍያ ስርዓት አዋጅ ተሻሽሏል። ስለዚህ የውጭ ሀገር የክፍያ አገልግሎት ሰጪዎች በኢትዮጵያ ውስጥ በቅርቡ ኢንቨስት ያደርጋሉ ብለን እንጠብቃለን ማለት ነው። ያ ደግሞ ከፍተኛ የሆነ ለውጥ ያመጣል ማለት ነው። ተወዳዳሪነትን እንዲጎለብት ያደርጋል ማለት ነው። የዲጂታል ፋይናንስ አገልግሎት የሚሰጡም በላቸው የዲጂታል ክፍያ አገልግሎት የሚሰጡም ተቋማት ከመደበኛ የባንክ አገልግሎት ከሚሰጡት ጋራ በቁርኝት በፓርትነርሺፕ ወይም አብሮነት ነው ማለት ነው የሚሰጡት። ስለዚህ አሁን ያሉት የሀገራችን ባንኮችም ለዚህ ለውጭ ሀገር ክፍት ሊደረግ ለታሰበው የክፍያ አገልግሎት ሴክተር
ራሳቸውን ብቁና ዝግጁ ያደርጋሉ ብዬ አስባለሁ። የፖሊሲ ማዕቀፍ ስራዎች በመጠናቀቅ ላይ ሲሆኑ ሌሎች ተጨማሪ ዝግጅቶችም እየተደረጉ መሆኑን በብሔራዊ ባንክ በኩል ይፋ ተደርጓል። በባንኩ በኩል ያለው ዝግጅት ይታወቅ እንጂ የውጭ ፋይናንስ ተቋማት መች ፍቃድ መሰጠት እንደሚጀምር የተገለጸ ነገር የለም። ስትራቴጂካሊ ምንድን ነው? አንደኛ ያው የውጭ ሀገር ባንኮች ወደ ሀገር ውስጥ የሚገቡበትን ሁኔታ በተመለከተ የፖሊሲ ማዕቀፍ የማዘጋጀት ስራ እየተሰራ ነው ያለው። ይሄ ውሳኔ ሲያገኝ ወደ ህግ ማሻሻያ ስራ ይገባል። ከዛ በኋላ ለፐብሊኩ ይፋ ሆኖ በቂ የሆነ ኮንሰልቴሽን ከተደረገበት በኋላ ወደ ስራ የሚገባል ማለት ነው። ግን የውጭ ባንኮች መቼ ነው የሚገቡት፣ እንዴትስ ነው፣ በምን አይነት ሞዳሊቲ ነው የሚገቡት የሚለው በቀጣይ የሚወሰን የሚሆነው ከህግ ከማሻሻል ጀምሮ የአሰራር ስርዓትን ከመከለስ ጀምሮ የመመሪያዎችን ከማዘጋጀት ጀምሮ ዝግጅት እያደረግን ነው ማለት ነው። ስለዚህ ቁጥጥር ለማድረግ ራሳችንን ብቁ በማድረግ ሂደት ላይ እንገኛለን። የውጭ ሀገር የፋይናንስ ተቋማት ወደ ኢትዮጵያ በሚመጡበት ጊዜ አሁን ላይ ከፍተኛ እድገት እያስመዘገቡ ያሉ የፋይናንስ ተቋማት የበለጠ ተወዳዳሪ መሆን ይጠበቅባቸዋል። የሀገር ውስጥና የውጭ የፋይናንስ ተቋማት በውድድር የሚሰሩት ስራ ሀገራዊ ኢኮኖሚያዊ እድገት ላይ የሚሆን ለተገልጋዮች የተሻለ አማራጭና የተቀላጠፈ አገልግሎት ለማስገኘት እድል ይፈጥራል ተብሎ ይጠበቃል።